እንደዚህ ትላለች እግዚአብሔር አምላክ ትልቅ ፈውስ በህይወቴ አድርጎልኛል በ2007 ወደ ሆስፒታል ሄዳ ስትመረመር ደሞስ HIV አለ ተባለች በዚህ ጭንቀት ውስጥ ሆና 2014 ዓመተ ምህረት ወደ አንተ ጋር መጣች ቸርች እዚሁ ገስታውስ ግቢ ውስጥ የሚገርመው የተናገርከው አንድ ቃል ነው ከዚህ ቀን ጀምሮ HIV በደምሽ ውስጥ የለም ማልካት ሄዳ ስትመረመር HIV የለም ተባለች ቆማቹ ለጌታ ክብር ይታልስ ሰይ ሰይ HIV ነበረብሽ ተጸለየልሽ የለብሽ ተባለሽ ስትሄጂ በሽታ የለም ሁለተኛ አመቴ በቃ የካትት ሁለት አመቴ ነው ጉባኤ ቆሞ ሲያነጂ አወጣ ክብር ይታ ለጌታ ደስ ያለው ለጌታ ሰዎች የምሉት ሌላ ነው የምሉት ሌላ ነው የምሉት ሌላ ሁኔታ የሚለው ሌላ ነው የሚለው ሌላ ነው የሚለው ሌላ ወንድሜ ምንም የለኝም ምድረበዳ ላይ ያለው መጣሁኝ አንተ እንደዚህ ያልክ ትንቢት አውጅ ነበር በጉባኤ ላይ እስከ ግንቦት 30 ድረስ እግዚአብሔር አምላክ የሚታይ ነገር በህይወታችሁ ያደርጋል ትል ነበር የሚገርመው እንደዚህ ሆነ ትላለች ይለኛል ምንም የለኝም ምድረበዳ ላይ ነው ምኖረው ባሁን ሰዓት አለ ሁለት መኖሪያ ቤት እግዚአብሔር ሰጥቶኛል ትዳር ሰጥቶኛል ልጅ ሰጥቶኛል አዋሳዎች ለጌታ ቆማቹ ክብር አምጡ እስቲ እንደገና ለጌታ ሲይ ሲይ ጊዜ ደረሰ ያለቀሰው ማውታበሰ ኢየሱስ መጣ ወደሱ ላቶቹ ማክለበሰ ላቶቹ ማክለበሰ ሃሌሉያ አሜን ምንም የለኝም ምንም የሌለው ሰው በመድረ በዳ ህይወት አንተ ጋር መጣ አንተ እንደዚህ አልክ እስከ ግንቦት 30 ድረስ የሚታይ ነገር በህይወታችሁ ይሆናል አልክ በሚያስገርም ሁኔታ እንደዚህ ይሆናል ባሁን ሰዓት የሁለት ቤት ባለቤት ባለትዳር የልጆች አባት እግዚአብሔር ነገሩን ቀይሮለታል ሰኔ 8 ቀን ላይ በሚያስገርም ሁኔታ ቼምታይዋትን ብላቴና ጻል ለመውለድ ሆስፒታል በገባች ጊዜ ዶክተሮች በሴተት አንድ ነገር ያደርጋሉ የሽንት ቧንቧዋን ይቆርጣሉ በዚህ ሰዓት በጣም በጭንቀት ውስጥ በጣም በስቃይ ውስጥ ባለችበት ጊዜ አንድ ነገር አመነች እግዚአብሔር በአፖስትል እስራኤል ዳንሳ ላይ የሚሰራ መንፈስ የኔን ነገር ይቀይራል ብዬ አመንኩኝ አመኘኝ በሚያመኝ ቦታ ላይ ያ ትቦ በተቆረጠበት ቦታ ላይ እጄንጄ ባንድ ጄ ደግሞ ዘይት ይዤ ጸለይኩኝ በሚያስገርም ሁኔታ ሄጄ ስመረመር ያ የተቆረጠው የሽንት ቱቦ ተገጥሟል ነገር ተቀየረ ትላለች እሺ እንዴት ለኛለች እናቴ እግዚአብሔር ትልቅ ነገር አድርጎልኛል የሆነላት ለልጇ ነው የሚገርመው የሷ ልጅና ባለቤቷ ባልታወቀ መንገድ ተፋተዋል በማላቸው ተጣልተዋል ሰይጣን ገብቷል ማዘር ግን አመነው የነሱን ቀለበት ይዘው ከልጃቸው ወስደው በቀይቃ አድርገው ዚጓ የገቡ ምታስተውስ ከሆነ አባቴ እንደዚህ አልክ ታስተውሳላችሁ እስቲ ቆማችሁ ለጌታ ክብር አምጡ እስቲ ኢየሱስ ጌታ ነው በቀይቃ ነሐሴ መጨረሻ ላይ ነው በቀይቃ ያለው ቀለበት ብለ
كغوبايا وطاش كبورسا وست نزيالك جيتانم ميقبلال سوسونم ميتاوال يتارقالو الك جيتانم تقبله سوسونم توا تارقوالا اول يسوس جيتار يا بيتش አይደለም تنبيتون ستناገር እንደዚህ ብለህ ነበር ይመጣል እስከ ቸርች ድረሳልክ የዛሬ ሳምንት እዚህ መጥቶ ነበር ሮብለት ሁለቱም መጥተው ነበር ታርቋል ራል ሰላም ጌታን ተቀበል ጌታን አክብሮላችሁ እስቲ አለች ይሄ ሙሉ የሚታየው ጸጉሯ ቆስሎ በጣም ያስጨንቃት ነበር በጣም በመተሰቃይበት ጊዜ ጉባኤው ውስጥ አነሳትና እንደዚህ አልክ እግዚአብሔር አምላክ አዋይ ሲገለብጥ ያለው ብለ በዘይት ጸለይክላት እንዴ ያለችኝ ነው እግዚአብሔር ይመስገን ያ የቆሰለው ጭንቅላቴ ተፈውሷል እግዚአብሔር አዋጁን ገልብጦልኛል ትላለች አዋሳዎች አጨብጭቡ ለጌታ ክብር የዛሬ ሳምንት ወደ ገስታው ስትመጣ መራመድ አትችልም እጆቹ አይሰራም እግሮቹ አይሰራም መንቀሳቀስ አትችልም በጣም በሽታው አይታወቅም ግን ሙሉ ሰውነቷ ፓራላይዝ ሆኖ ነበር አንተ ጸለይክላት ከዚህ ሰዓት ጀምሮ መራመድ ትችያለሽ አዋጁ ተገልብጧል አልካት ይሄው ጌታ ይመስገን በሰው ታጅባ የመጣች ብቻዋን መራመድ ጀምራለች ጉባኤ ቆሞ ለጌታ ክብር ያለው ለጌታ ክብር አምጡ እስቲ ለሰላሳ አንድ አመት የሚያክል እጃችን ላይ ባለቤት እጅ ላይ መግባት ያልቻለ መሬት ነበር በጣም ጨነቃለሁ በጣም ሰቃያለሁ በጉባኤው ውስጥ ቆመክት ቢታውጅ ነበር እግዚአብሔር በቅርብ ቀን የናንተ የሆነ ነገር ወደ እጃችሁ ይመልሳል ትል ነበር ከሰላሳ አንድ አመት በኋላ መሬቱ የባለቤቴ እጅ ገባ አረ ለጌታ ጨብጨቡ እስቲ ኢየሱስ ጌታ ነው ያ ብቻም አይደለም የደማነስ በሽታ ያመኛል እኔ አቋዋለሁ በጣም ጨነቅ ነበር በህልሜ መጣከና እንደዚህ ያልከኝ አዋጁ ተገልብጧል አልከኝ ስትመረመሪ ከዚህ በኋላ አያገኝሽም ደማነስ የለም አልከኝ ሄጄ ስመረመር የለም ደማነስ ነፃ ወጣሁኝ ጌታን አክብሩላትስ የኔ ባለቤት ለ20 አመት ይጠጣል ይጭሳል ይቅማል በጣም ሰቃያለሁ ያ ብቻም አይደለም ያስጨንቀኝ ያስቸግረኝ ነበር ጉባኤ ውስጥ ቁጭ ባልኩበት መጣህና ነካኸኝና አዋጁ ተገልብጧል ባለቤትሽ በቅርብ ጊዜ ወደ ጌታ ይመጣል አያስጨንቅሽም አልከኝ ጌታ ይባረክ ለ20 አመት የሚያስጨንቀኝ ያ ሰው አሁን አዋጁ ተገልብጦ ነገሩ ተቀይሮ ምርጥ የጌታ ሰው ሆኗል ጌታን አክብሩልኝ ትላል ያ ብቻም አይደለም እንደዚህ አልከኝ ነካና ቤት ሰጥቶ ይኖርሻል አልከኝ ጌታ ይመስገን አሁን ቤት አለኝ ያለች ነው እግዚአብሔር አምላክ ትልቅ ነገር ሰርቶልኛል የሆነለት በገስታውስ ነው የኪንታሮትና ያስመሽታ ለብዙ አመት ታማሚ ነበር ወደ 4 አመት ለሚበልጥ በሚገርም ሁኔታ ገስታውስ በገባ ጊዜ እንደዚህ ያልከው አስም ያመሃል ወይ ያልከው አዎ አለ ኪንታሮት ያመሃል አልከው አዎ አለ ከዚህ በኋላ ካንተ ላይ ገልብጫለሁ አልከው ሄዶ ሲመረመር ኪንታሮትም የለም አስምም የለም ለጌታ አጨብጭቡ እስቲ እንደገና ሃሌሉያ ቆይናስቲ እነምልን ኪንታሮትም የለም አስም የለም አሁን ተፈውሳል በሽታ የለም ነብይ ጉሩም ወይ አስም ከባድ ነው ለቱ ኪንታሮት ለቱም ከባድ የለም የለም ደሞ የለም አሜን ደስ ያለው ጌታን ይባርካል እስቲ ዘርጋጅም ወለዚህ እኔ ነኝ ማቆ እስቲ አሜን ማርፊያ አልተሰጠም ሳርጀሪ አልተደረገም ከላይ የለም ሲባል ከታች የለም ዘርጋጅን የምታቁ የማታቁ ስም ያለው ስም የለም
የተኛው በሽታ ከእናንተና ከቤታችሁ የለም በኢየሱስም አይኖርም አሜን ኤችአይቪ አይኖርም አሜን ካንሰር አይኖርም አይኖርም ሰን አይኖርም በሳንደ አይኖርም ፈጽሞ አይኖርም አያገኛችሁም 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 ምርኳችሁ ይመለሳል ነገሬ ተቀየረ ኃይላችሁ ይታደሳል አሹ በሳንደ አሹ ካለው ግን ባለቤቴ መወለድ አትችልም አረገዘች ጨነገፈ ሁለተኛ አረገዘች ጨነገፈ ሶስተኛ አረገዘች ጨነገፈ በዚህ ሰዓት አንተ ጋር መጣሁኝ ቆንጆ ወንድ ልጅ ትወልዳለህ አልከኝ ከሶስት ጊዜ ጭንገፋ በኋላ ቆንጆ ወንድ ልጅ ወልጃለሁ ይያለ ነው ቆማቹ ለጌታ ክብር ይታንስቲ እሰይ ወንድ ልጅ ነው ሴት ወንድ ሃሌሉያ አሜን እጅን ከፋርክ እነነ ማቆም አንዳን ሰው ዝም ብሎ ይወልዳል ይወለዳል ግን ለአንዳኑ ያስቸግራል ንጸልይላችሁ ከዘር ማንዘራቱ ጭንጋፋ ይሰበር አሜን ከዘር ማንዘራቱ ይሰበር አሜን ከዚህ በኋላ በእናንተ ዘር ማንዘር ልጅ ያጣ ሰው አይኖርም ጤና ያጣ አይኖርም የገንዘብ ድሃ አይኖርም የገንዘብ ድሃ አይኖርም አይኖርም የጤና ድሃ አይኖርም አይኖርም የማህፀን ድሃ አይኖርም አይኖርም እሺ በእኛ ዘር ማንዘር በሰ በእኛ ዘር ማንዘር በኢየሱስም በሰ በኢየሱስ የገንዘብ ድሃ የገንዘብ ድሃ የጤና ድሃ የጤና ድሃ የማህፀን ድሃ የማህፀን ድሃ አይኖርም በሰ አይኖርም ከቤታችሁ ተሰበረ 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 አሜን ተሰበረ አሜን እንኳን ደስ አላችሁ አሜን እንኳን ተሳካልክ አሜን ኢየሱስ ጌታ ነው አሜን እሷ ዚቦታ አምጥታ ስለተጸለየለት አንድ ብላቴና እግሩ ላይ ካንሰር ሚያስታውሰዋለ ታስታውሳላችሁ ሁለት እግሩ ላይ ካንሰር የነበረው የምታስታውሱ ቆማችሁ ጌታን አክብሩ እስቲ ጌታ ለጌታ ለልታ ጭብጨባ ይችላል አጠገብ ያለውን ገፋርግና ይችላል በለውስቲ ንገረው ይችላል በለውስቲ እውስሙኝ ኢየሱስ ጌታ ነው የተባለው አዋጅ እንደዚህ ነው እግሩ አዲስ አበባ ሄዶ መቆረጥ አለበት አይደለ አዎ መቆረጥ አለበት ነው የተባለው እሷ ግን እንደዚህ አለች የእግዚአብሔር ሰው ጋር እወስደዋለሁ እንጂ እግሩ አይቆረጥም አለች የሚገርመው የእግዚአብሔር ሰው እዚህ ቦታ ጸለየ ሄዶ ሲመረመር ካንሰር የሚባል የለም አረ ለጌታ ጨብጨቡስቲ ወይ በጣም ተጨንቀሽ ነበር በጣም ተጨንቄ ነበር አዲስ አበባ ኮሪያ ሆስፒታል ስሉ አዲስ አበባ ኮሪያ ሆስፒታል አይደም ሪፈር ሐዋርያው እስራኤል ጋብዬ ይዤ መጣው ደብዳቤውን ብላቴናውንም ይዤ መጣው በዛን እለት ከጉባኤ አንስቶኝ በዛች እለት ዘይት ቀባ ተፈወሰ ለጌታ ጨብጨቡስቲ ክብር ለኢየሱስ ይሁን እኔ ለሐዋሳዎች አዲስ ዜና መናገር ነገር አለ እግዚአብሔር መልካም ነው የእግዚአብሔር አብሮነት እዚህ ቤት አለ አትሸወዱ ወደ ሐዋርያው ኑ በእውነት ወገኖቼ አሁንም እየቀሰቀስኩ ነው ሰውን የታመመ ሰው ሆስፒታል ደጀም እየተናገርኩ ነው አትሸወዱ እስከምትደክሙ ድረስ እናንተ ወደዚህ የታመመ ሰው ይዛችሁኑ በነፃ የሚፈውስ ኢየሱስ አለ ሃሌሉያ ክብር ለእግዚአብሔር ይሁን ጌታና ክብሩላችሁ እስቲ እቺናተ እንደዚህ ነው የምትለው ድንገት ወደ ጓያ መጣ ነበርች እዚህ ባለች የጌታ መንፈስ አሳይቶ ጠራ እኔ ዛሬ ባልጸል ሁለት ልጆችሽ ባደጋ ተጋጭተው ይሞታል ቀድመ ብለ አወራ ከዚህ ወጣ ስትሄድ ሽባ ሆነች ሽባ በሆነች በህልም መጣ ተፈውሰያላል ሳይሆኑ በፊት ቀድሞ እግዚአብሔር መንፈስ ገልጦ ከጸለይ በኋላ መኪና ከመኪና ጋር ይጋጫል ብዙ ሰው በመወተበት መካከል ቃል ቀድሞ ስለወጣ ሁለት ልጆቿ ከሞት አምልጦ በህይወት አለላል ሁሉ ሰው ለጌታ ክብር በ
በእግሩ ቆሞ ተፋለ ከበረስ እኔ ረጅም አመት ክስ ነበርብኝ በተሰብ ጋር የተያዘ ያ ክስ ሁሌ አመጣለሁ ሁሌ አመጣለሁ መፍቴ አላገኘም ግን አንድ ቀን በመንፈስ መጣና እንደዚህ አልከኝ ከጉባኤ አነሳኝና ከዚህ በኋላ ይሄ ክስ ተሽሯል አልከኝ ይፈረድልሻል አልከኝ አሁን ተፈርዶልኝ መሬቱ ረጅም አመት ነበርኝ ክስ ተሽሮ ወደ እጄ ገብቷል ትላለች እልልታ ጨብጨባለ ናዝረቱ ለኢየሱስ ሃሌሉያ ክስ ነበርብሽ አዎ ክስ ነበርብኝ ከጎባያ አነሳኝና እዚህ ጋር ቦርሳ ራግፌ ምናምን ክስ ከማን ጋር ነው ያለሽ ክስ ጠበቃዬ እጅ ያለው ዘጋብኝ ምን ብዬ ልናገር ጠፋብኝ በቃ ግን እግዚአብሔር ያም ሆነ ይሄ ተፈርዶልሻል አልከኝ እግዚአብሔር ይመስገን ተፈረደልኝ የትላንትና ቅዳሜ ተከፋፊ በቃ እልም እየመሰለኝ ለምን ጌታ ተናግሮ ይዋሻል እንዴ በቃ ዋጋ ክፍል ነበር በየሳምንቱ በወር ሁለቴ ሶስቴ እሄዳለሁ አንድ እህት አለች እዚህ መካከል ትረዳኛለች በጸሎትም ትረዳኛለች የሆነ ነገርም ትደግፈኝ ነበርና በቃ እንዴ ጌታ ይዋሻል የእስራኤል አምላክ በእውነት አይዋሽም በቃ ጉሪቤም እኮ ተናግሮኛል በቃ ጽናናለሁ ስመጣ ነቢያት ጉባኤም ቅዳሜ ቅዳሜ እመጣለሁ እነሱም ይጸልዩ እንዴ ለምን እንዴ በቃ ህልሜንም ይመስለኝና ከዛ ሄድኩኝ የተጸለየ ውሃም ይዤ ነበር የሄድኩት ኢንቨስተር ሆነ የሚሉኝ ለምን በየሳምንቱ ሰለሜ ምንም የለኝም ግን ኢንቨስተር ነኝ ከዛ የወሰድኩትን ውሃ እነሱ መሬቱን እየለኩ እያለ እንዴ አርከፈከፍ ኢንቨስተሯ መተት እየሰራች ነው እግዚአብሔር ይመስገን የኔ መተት ደግሞ እኔን ደረሰኝ እልልታ ጨብጨባለ ናዝረቱ ለኢየሱስ አሁን የሆነው ሆኖ ጉዳይ ወደ አንቺ ዞሯል አረ ተከፋፍዬ በቃ እልም እየመሰለኝ አከፋፍሎ ሲሰጥ እንዲያርኩ በቃ ሃሌሉያ ጌታ መልካም አይደለም እጅን ከፋር ግስ የምትወጁ ያንቺ ጉዳይ ከእጅሽ አይወጣም አይወጣም የምትወደው ያንተ ጉዳይ ከእጅ አይወጣም አሜን እስቲ የምወደው የኔ ነገር ብሉስ ሸምብ ወደው የኔ ነገር በኢየሱስም ብሉስ በኢየሱስም ከእጅ አይወጣም ከእጅ አይወጣም ከእጅ አይወጣም ከእጅ አይወጣም የምትወደው ከእጅ አይወጣም